ያው በእንትን ዘር ስንዘራ ደና ምርት ምርት መርዘራ ነበርንም በምን ዘራው ሰዓትም ምርታን ነበርን አው ሰጥተውናል መጣው ራሳቸው እዚህ መጣው አይተው እንደሚዘራ አስተምረውን ትምህርት ሰጥተው ዘር እንጀምራለን ያሳዩናል ዘርተን እንገናኛለን እንዳለን እንደተቀነሳከም ነው አሁን ግን ተዛውዲ ደና ነው ጨምሯል ሁሉ በላይ ነበረው ጤፍ በላለ እሱ ነው በቃ ልጆቻችን ያው በስቲ ሄዱ ያው በትምርቱም ቀናሽ ተሆነ ለልጆቻችን ቦታ ማድረግ